በዛሬው ቪዲዮ እንደዚህ አይነት አስገራሚ ሙዚክ ቪዲዮዎች እንዴት ኤአይን ብቻ በመጠቀም መስራት እንችላለን። ታዲያ ይህን ቪዲዮ ካያችሁ በኋላ የተለያዩ እንደዚህ አይነት ግጥሞችን፣ ሙዚቃዎችን እና ቪዲዮዎችን በቀላሉ ኤአይን ብቻ በመጠቀም መስራት ይችላል። እንደዚህ አይነት ሙዚክ ቪዲዮን ለመስራት እነዚህን 4 ስቴፖች እንከተላለን። ያን አድርጋችሁ ይህን ቪዲዮ ላይክ በማድረግ ጀምሩት። ወደ ቪዲዮ እንግባ። የመጀመሪያው ስቴፕ የሚሆነው ሚውዚክ ጀነሬት ነው። ሙዚቃን ጀነሬት ለማድረግ የምንጠቀመው ሱኖ ኤአይ ይባላል። ሁሉንም ሊንኮች ዲስክሪፕሽን ላይ አስቀምጥላችኋለሁ። ኦኬ ከገባችሁ በኋላ ሜክ ኤ ሶንግ የምትለዋን በተን ክሊክ ታደርጋላችሁ። ከዛ በኋላ እዚህ ጋር ተመጡና ክሬት የምትለዋን አንዴ ክሊክ እናደርጋለን። ከዛ በኋላ እዚህ ጋር ጉግል አካውንት ጉግል የምትለዋን ክሊክ ታደርጋችሁ በጉግል ኢሜይላችሁን በመጠቀም በቀላሉ ሳይን ታደርጋላችሁ ማለት ነው። እዚህ ጋር ኮንቲኒው የምትላለች ኮንቲኒው የምትለዋን አንዴ ክሊክ እናደርጋታለን። ኮንቲኒው የምትለዋን ክሊክ ታደርጋችሁ በኋላ ወደዚህ ፔጅ ይወስዳችኋል። ከዛ እዚህ ጋር የምትፈልጉት ነገር ጽፉለታላችሁ። እኔ ለምሳሌ አንድ የሮክ ስታይልን ዘፈን አንድ የሴት ሙዚቃን ጀነሬት ያደርግልኝ የፈለኩት። ከዛ በኋላ እዚህ ጋር የምትመለከቱት ክሬት ስትሉት 2 ኢሜጆችን ጀነሬት ያደርግላችኋል ማለት ነው። ፕሌይ ብለን እንመልከት። ከዛ በኋላ እነዚህ አድርጋችሁ ጀነሬት ካደረጋችሁ በኋላ የምትፈልጉትን ትሄዱና 3ቷን ዶት ክሊክ አድርጋችሁ አውዲዮን ዳውንሎድ እናደርጋለን። ቪዲዮም አለው፣ እኛ ግን የምንፈልገው አውዲዮን ስለሆነ አውዲዮን ዳውንሎድ እናደርጋለን ማለት ነው። እንደምትመለከቱት በሚገባ አውዲዮን ዳውንሎድ አድርጎልናል። ወደ ሁለተኛው ስቴፕ እንለፍ። ሁለተኛው ስቴፕ የሚሆነው ኢሜጅ ጀነሬት ነው። ቪዲዮን ለመስራት ከሚያስፈልጉ ነገሮች አንዱ ኢሜጅ ነው። ይወራሉ ኤአይ ላይ ከሄዳችሁ በኋላ ክሬት አካውንት የሚለው ክሊክ አድርጋችሁ በጉግል አካውንታችሁ ሳይን አፕ ታደርጋላችሁ። ከዛ በኋላ ወደዛ ፔጅ ይወስዳችኋል ማለት ነው። እዚያ ከመጣችሁ በኋላ እዚጋ ኢሜጅ ጀነሬት የምትላለች እሷን አንዴ ክሊክ እናደርጋታለን። ከዛ በኋላ በቀጥታ ወደዚህ ፔጅ ይወስዳችኋል። እዚህ ጋር ጀነሬት ማድረግ የምትፈልጉትን ኢሜጅ አይነት ትጽፉለታላችሁ ማለት ነው። እነዚህ ጋር የምትመለከቱት የቢዩቲፉል ገርል ኢን ሮክ ባንድ ሴት አፕ ሲንግ ኦን ስቴጅ ዊዝ ኒው ባክግራውንድ እለዋለሁ። አንድ ሴት የሆነ ባንድ የራሷ ባንድ ያለ ዘፈን ምናምን ያለውን ኢሜጅ ጀነሬት እንዲያደርግልኝ ነው። ከዛ በኋላ እዚህ የተለያዩ ሴቲንጎች አሉ። እዚህ ጋር ሬሾን ማስተካከል ትችላላችሁ። 16:9 ያደርገዋለሁ ሬሾን። ከዛ በኋላ እዚህ ጋር ነምበር ኦፍ ብዛታቸው አለ። ጀነሬት ማድረግ የምትፈልጉት እስከ 4 ድረስ አለ። እሱን ማድረግ ትችላላችሁ። ጨርሱት ጀነሬት ትሉታላችሁ ማለት ነው። ጀነሬት ስትሉት የምትመለከቱት አውቶማቲካሊ ፕሮሰስ ማድረግ ይጀምራል። ፕሮሰስ አድርጎ 4 ኢሜጆችን ጀነሬት ያደርግላችኋል። የምትመለከቱት 4 ኢሜጆችን ጀነሬት አድርጎልናል። እንደዚህ እያደረግን ለቪዲዮዎች የሚሆኑ ኢሜጆችን ብዙ ጀነሬት እናደርጋለን ማለት ነው። እዚህ ጋር ለምሳሌ 2 ሴቶችን እለዋለሁኝ። ከዛ በኋላ እዚህ ጋር እመጣለሁኝ ጀነሬት እለዋለሁ በድጋሚ ጀነሬት ስለሆነ የምትመለከቱት አሁን በድጋሚ ጀነሬት ማድረግ ጀምረኛል። ፕሮሰስ አድርጎ ሲጨርስ የምትመለከቱት እንደዚህ በሚገባ ኢሜጆችን ጀነሬት አድርጎልኛል ማለት ነው። ምን እንደምናደርገው ለቪዲዮችን የሚሆኑ ሁሉንም ኢሜጆች እንደዚህ ያደርጋችሁ ተመሳሳይ ኢሜጆችን ጀነሬት ታደርጋላችሁ። ነው የምትመለከቱት እኔ እነዚህ ኢሜጆች በሚገባ ጀነሬት አድርጌያለሁኝ። አሁን ጀነሬት ካደረግን በኋላ እዚሁ ላይ ይህንን ፎቶ ወደ ቪዲዮ እንቀይራለን ማለት ነው። ማውዛችሁን ወስዳችሁ ላይ ስታደርጉት እንደተባለው ጀነሬት ሞሽን ቪዲዮ የምትላይከን አለች። እሷ ላይ አንዴ ክሊክ ስታደርጉ እንደዚህ ፖፕ አፕ ይመጣላችኋል። ከዛ በኋላ ወርታች ታደርጉታላችሁ። ወርታች ታደርጉትና እዚህ ጋር ሞሽን ስትሪንግዝ የሚል አለ። ሞሽን ስትሪንግዝ 7 ላይ ታደርጉታላችሁ። 7 ላይ እናደርገዋለን። ከ7 ላይ በላይ ካደረግነው ትንሽ ኢሜጅ ስለሚረብሸው ጀነሬት ሲያደርግ 7 ላይ ብቻ እናደርገዋለን። ከዛ በኋላ ጀነሬት እንለዋለን ማለት ነው። ጀነሬት ስትሉ የምትመለከቱት አውቶማቲካሊ ፎቶአችንን ወደ ቪዲዮ ይቀይርላል ማለት ነው። የምትመለከቱት ቀይሮልናል። ኤምፒ4 የምትላለች ኤምፒ4 የምትለዋን አንዴ ክሊክ አድርገን ዳውንሎድ ማድረግ እንችላለን ማለት ነው። በምትመለከቱት በሚገባ ቀይሮልናል። እንደምታዩት እዚህ ጋር ከታች በኩል ትሄዱና እዚህ ጋር ዳውንሎድ የምትለዋን ክሊክ አድርገን ቪዲዮአችንን በሚገባ ዳውንሎድ እናደርጋለን ማለት ነው። እንደዚህ ያደረጋችሁ ሁሉንም ኢሜጆች እንደዚህ አድርገን ወደ ቪዲዮ እንቀይራለን እዚሁ ላይ ማለት ነው። የትም ኢሜጅ ሳይጠበቅበት እዚሁ ላይ ፎቶአችንን ጀነሬት አድርገን ፎቶአችንን ደግሞ ወደ ቪዲዮ እንቀይራለን። እዚህ ጋር ጀነሬት ያደረግናቸውን በሙሉ ወደ ቪዲዮ እንቀይራለን ማለት ነው። ለምሳሌ ከዚህ ውስጥ ካሉት አንዱ ቀይሬ ላሳያችሁ በድጋሚ። ይህንን ማኑም ጀነሬት ሞሽን ቪዲዮ ምትለዋን ላይ ክሊክ እናደርጋለን። ከዛ በኋላ ወርታች ታደርጋላችሁ። ወርታች ካደረጋችሁ በኋላ 7 ላይ እናደርገዋለን። 7 ላይ አድርገን ጀነሬት የምትለዋን አንዴ ክሊክ እናደርጋታለን ማለት ነው። ስለምትመለከቱት በሚገባ ጀነሬት አድርጎልናል። እንዲህ ያደረጋችሁ ሁሉንም ፎቶዎችን ጀነሬት ታደርጋላችሁ ማለት ነው። እንደምትመለከቱት እኔ ሁሉንም ኢሜጆች ወደ ቪዲዮ ቀይሬ ያለሁኝ። እነዚህ አድርጋችሁ ከጨረሳችሁ በኋላ ወደ 3ኛው ስቴፕ እናልፋለን። 3ኛው ስቴፕ የሚሆነው ምንድነው? ኤዲት ቪዲዮን እስካሁን የሰራናቸውን ሙዚቃ ጀነሬት ያደረግናቸውን ቪዲዮዎችን አንድ ላይ ኤዲት የምናደርግበት ነው። ካፕከት ያላችሁ ሰዎች ካፕከት ላይ ታደርጋላችሁ። የሌላችሁ ሰዎች ደግሞ ካፕከት.com ላይ ትመጣላችሁ። ከዛ በኋላ ሳይን አፕ የምትለውን ክሊክ ታደርጋላችሁ። ከዛ በኋላ ኮንቲኒው ዩዝ ጉግል የሚለውን አንድ ክሊክ እናደርግና በኢሜይላችን ኮንፊርም አድርገን እንገባለን ማለት ነው። ከዛ በኋላ እዚህ ጋር እንደምትመለከቱት እንደዚህ ፖፕ አፕ ይበዛል። ይሄንን ስኪፕ ትሉታላችሁ። ስኪፕ ካላችሁት በኋላ እዚህ ጋር ከታች በኩል ኦኬ ብላችሁ ፐርሚሽን ትቀበላላችሁ።
ኦኬ ብለን ፐርሚሽን ከተቀበልን በኋላ እዚህ ጋር ኒው ቪዲዮ የምትላለች እዚህ ጋር የምትመለከቷት እሷን አንዴ ክሊክ እናደርጋታለን ማለት ነው። እዚህ ጋር ከከተማ ማውረድ ሳይጠበቅባችሁ እዚህ ላይ በቀላሉ ኤዲት ማድረግ ትችላላችሁ ማለት ነው። እዚህ ጋር ሬሾን ትመርጣላችሁ 16:9 ያደርገዋለሁ ምክንያቱም ጀነሬት ያደረግነው በ16:9 ስለሆነ ሬሾ እሱን እንመርጣለን። ከዛ በኋላ እዚህ ጋር ሚዲያ ላይ ትሄዱና ሁሉንም ፋይሎች አፕሎድ አድርገን እናመጣለን ማለት ነው። አፕሎድ የሚለው ክሊክ አድርጋችሁ ማምጣት ትችላላችሁ ወይም ደግሞ ፎልደራችሁን እዚህ ጋር አምጥታችሁ ሁሉንም ድራግ አድርጋችሁ ማስገባት ትችላላችሁ ማለት ነው። ሁሉንም ኢሜጅ ሰሌክት አድርገና አንዴ ድራግ አድርጌ ሁሉንም ፋይሎች አስገባለሁኝ። እነዚህ አድርጋችሁ ካስገባችሁ በኋላ ራሱ ፕሮሰስ ማድረግ ይጀምራል። እንደምትመለከቱ እንደዚህ ፕሮሰስ ማድረግ ይጀምራል። አፕሎድ አድርጎ ሲጨርስ በሚገባ እናንተ ኤዲት ማድረግ ትጀምራላችሁ ማለት ነው። አሁን አፕሎድ አድርጎ ጨርሶልናል። እንደምናደርገው እዚህ ጋር መጀመሪያ አውዲዮ ፋይላችንን ድራግ አድርገን ታይምላይን ላይ እናስገባለን ማለት ነው። እንደምትመለከቱት ታይምላይን ላይ ታስገቡት እንደዚህ ይመጣላችኋል። እሱ ፊት አድርገን ወደ መጀመሪያው ታይምላይን ላይ እናመጣዋለን። እሱ እንደዚህ አድርገን ካስገባን በኋላ እያንዳንዱ ቪዲዮዎች ታስገባላችሁ ማለት ነው። ኦርደራችሁ እየጠበቃችሁ እናንተ የምትፈልጉትን እያንዳንዱን ኦርደር ባይ ኦርደር እናስገባለን። እንደምትመለከቱት ድራግ ታደርጋላችሁ። እዚህ ጋር ታይምላይን ላይ ድሮፕ ስታደርጉት በሚገባ ይገባላችኋል። ሁሉ እያደረጋችሁ ሁሉንም ኢሜጆች ቪዲዮቹን በሚገባ ታስገባላችሁ ማለት ነው። ቪዲዮችን በሚገባ ካስገባችሁ በኋላ እንደምትመለከቱት በዚህ ጋር በጣም ብዙ አይነት ቱሎች አሉ። እዚህ ጋር ለምሳሌ ካፕሽን የሚለው የተለያዩ ቪዲዮዎች ላይ ሰብታይትል ማስገባት ከፈለጋችሁ ካፕሽን ላይ በመግባት ጀነሬት ማድረግ ትችላላችሁ። ሶኛው የምንፈልገው ትራንዚሽን ስለሆነ ወርታችን እናደርግና ትራንዚሽን የሚለው እናደርጋለን። ትራንዚሽን ላይ ስትገቡ በጣም ብዙ አይነት ትራንዚሽኖች አሉ። እያንዳንዱ እናንተ እያያችሁ የምትፈልጉትን ቪዲዮዎች የሚሆናችሁ እያያችሁ አስገባላችሁ። የተወሰኑ ትራንዚሽኖችን አስገብቻለሁ። እንደዚሁም ደግሞ የተለያዩ ኢፌክቶች አሉ። እነዛን ኢፌክቶች ለማግኘት ደግሞ ከትራንዚሽን በላይ ከፍ ብሎ ኢፌክት የምትላለች እሷ ላይ ክሊክ ታደርጋላችሁ። ከዛ በኋላ እዚህ ጋር በጣም ብዙ አይነት ኢፌክቶች አሉ። እነሱም ኢፌክቶች ታስገባላችሁ ማለት ነው። እኔም እዚህ ጋር የተወሰኑ ኢፌክቶችን አስገብቻለሁ። ኢፌክቱንና ትራንዚሽኑን በሚገባ ካስገባን በኋላ እዚህ ጋር ነው የምትመለከቱት ቪዲዮአችንን ጨርሰናል። ኤክስፖርት ለማድረግ ከላይ በኩል እንሄድና ኤክስፖርት የምትል በተን አለች። እሷ ላይ እንሄድና ኤክስፖርት የምትለዋን አንዴ ክሊክ እናደርጋታለን። ኤክስፖርት የምትለዋን ክሊክ ስታደርጉት እነዚህ እንደምትመለከቱት አውቶማቲካሊ እንደዚህ ይመጣላችኋል። ወርታች ታደርጉትና ዳውንሎድ የምትላለች እሷ ላይ ክሊክ ታደርጋላችሁ። ዳውንሎድ የሚለው ላይ ክሊክ ካደረጋችሁ በኋላ እዚህ ጋር የቪዲዮአችሁን ስም መስጠት አለባችሁ። ነምበር ነው እዚህ ጋር ያለው እሱን እናጠፋና ስም እንሰጠዋለን ማለት ነው። እኔ ኤአይ ብዬ ክለዋለሁኝ። እዚህ ጋር የቪዲዮአችሁን ስም ከሰጣችሁ በኋላ እዚህ ጋር የምትመለከቱት የተለያዩ ሪዞሉሽኖች አሉ። ኳሊቲውን ለመጨመር እዚህ ጋር 720 ነው ያለው ባይ ዲፎልት። እኛ እስከ 1080 ድረስ አለ 1080 እናደርገዋለን ማለት ነው። 720 የሚለውን እንቀይረዋለን በ1080 ካደረግነው በኋላ ከታች በኩል ትሄዱና ኤክስፖርት እንለዋለን ማለት ነው። ኤክስፖርት የሚለውን ክሊክ ታደርጉት ነው የምትመለከቱት ራሱ አውቶማቲካሊ ቪዲዮአችሁን ኤክስፖርት ያደርግላችኋል ማለት ነው። ኤክስፖርት አድርጎ አውቶማቲካሊ ዳውንሎድ የሚያደርግላችሁ እንደምትመለከቱት ዳውንሎድ የሚለውን መንካት አይጠበቅባችሁም። ራሱ አውቶማቲካሊ ቪዲዮአችሁን ዳውንሎድ ያደርግላችኋል ማለት ነው። ወደ መጨረሻው ስቴፕ ስናልፍ የመጨረሻው ስቴፕ የሚሆነው ምንድነው? አፕስኬል ቪዲዮ ነው። ቪዲዮአችንን የቪዲዮን ኳሊቲ መጨመር ነው። እዚህ ወደ ካፕከት ኦፊሻሉ ላይ እንመለስና ማጂክ ቱል የምትለዋን አንዴ ክሊክ እናደርጋለን። ከዛ በኋላ እዚህ ጋር ቪዲዮ አፕስኬል የሚላል አፕስኬል የምትለዋን አንዴ ክሊክ እናደርጋታለን። ከዛ በኋላ እዚህ ጋር እዚህ ያመጣላችኋል። እሱ ኤክስፖርት ምታላችሁ እዚህ ጋር ኤክስፖርት ያደረግነውን ፋይል አፕሎድ እናደርገዋለን ማለት ነው። ቪዲዮአችንን አፕሎድ ካደረግን በኋላ ነው የምትመለከቱት እዚህ ጋር ፕሮሰስ ማድረግ ይጀምራል። አፕሎድ እስከሚያደርግልን ድረስ አፕሎድ ካደረግላችሁ በኋላ አፕስኬል የምትላለች እሷን ክሊክ ስታደርጉት እንደምትመለከቱት ጀነሬት ማድረግ ይጀምራል። ልክ ፕሮሰስ አድርጎ ሲጨርስ ቪዲዮአችሁን አፕስኬል ያደርግላችኋል ማለት ነው። ከላይ በኩል እንደምትመለከቱት ኦሪጂናል የምትለዋን ክሊክ ስታደርጉት ኦሪጂናል ያሳያችኋል። መልሳችሁ ክሊክ ስታደርጉት ደግሞ አዲሱን ሆነ የተቀየረውን ያሳያችኋል ማለት ነው። በሁለት እጥፍ ቪዲዮአችሁን ይጨምርላችኋል። ከዛ በኋላ ኤክስፖርት የምትለዋን ክሊክ አድርገን ቪዲዮአችንን ዳውንሎድ እናደርጋለን። ዳውንሎድ የምትለዋን ክሊክ እናደርጋለን። ዳውንሎድ የሚለውን ክሊክ ስናደርግ እንደምትመለከቱት ዳውንሎድ ማድረጉን አውቶማቲካሊ ይጀምራል ማለት ነው። እንደዚህ አድርጋችሁ አፕስኬል ያደርጋችሁትን ቪዲዮ በቀላሉ ካፕከት በመጠቀም እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። አሁን እንደምታዩት በቀላሉ ማንኛውንም ሙዚቃ እንደዚህ አድርጋችሁ እስከናን ቪዲዮ መስራት ትችላላችሁ። ቪዲዮ ከተመቻችሁ ላይክ፣ እንደዚሁም ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ እኛ ሰፖርት አድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።